ባለቤት ሰርግ ቆይታ ስትመጣ አንተ ማታቀውን አርቲፊሻል መቀመጫ ተጠቅማ ብታገኛት ምን ትላታለህ? ይሄን ነው ታ ባለቤት ሰርግ ቆይታ ስትመጣ አንተ ማታቀውን አርቲፊሻል መቀመጫ ተጠቅማ ብታገኛት ምን ትላታለህ? ይሄን ነው ሌላ መቀመጫ ምን አለ? አይ አታደርገውም። እኔ ሰውነቷን አውቀዋለሁ። አትጠቀመውም እሷ። አረ በመድኃኒዓለም እሷ ሰርጉላ መጣ ነው? ሰርጉላ አለች። ቀሚስ ነው የለበሰችው። አሁን ብዙ ጊዜ ሴቶች ቀሚስ ሲለብሱ እንዲያምር ብለው አርቲፊሻል መቀመጫ እየተጠቀሙ ነው ያሉት። ያ ምንም እንደበቀው ነገር አለ። በየቡቲኩ ተንጠልጥሎ እያየን ነው። ቂጡና ምን ልትላት ትችላለህ? እንደባል ምን ምን አተሽ ነው እንዴ ያነሳልኩሽ? እንዶ አይቶት አነሰ ያለሽ ሰው አለ? እሺ እላታለሁ። በመገረ አዎ። እና እንዶ ከዚህ ውጭ ምን እላታለሁ? አነሰ አልኩሽ ወይ? እንዶ በመድኃኒዓለም አነሰ ብዬሻለሁ። እኔም ይዘው አጣው አልኩሽ እላታለሁ።
እንደዚህ ቁልፍ ነገር አርግ እንደዚህ እንትን ግፋታም ነገር ነሽ መቼም አይገባሽም። አንድ ሶስት አመት ቢፋጅብኝ ነው ጠቅጠቅ ማረጋለሁ። አንድ ቀን አይቀር እንደ ታሰረው ሻበት ጉኩ እንዴ ፋውስሻል ደጁሩም ቢቀሞት የጁሩም ቢነጥቆት ነፍጣት ተቋቁሶን ችለው አልሰረቁት በቆላው ከዘራ ጅፎ ባጠለቀው ተጀሻውን ሰብሮ ብረቱን ነጠቀው አልበላለኝ ወኔ ተናነቀኝ ተነሳብኝ ሰራፍ በልበላለኝ ክፎኛ ነጋግቶ ገመኛ ሰለለኝ I'm not afraid of the dark.